ይህም ምስልም ታዲያ ከጉግል ስትሪት ማፕ ላይ የተገኘ ሲሆን አንዲት ሴት ጭልጥ ባለ በረሃ ላይ ትልቅ ሻንጣ እየጎተተች ስትሄድ ያሳያል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ጉግል ስትሪት ማፕ በዓለማችን ላይ ያለ ማንኛውንም ቦታ በቀላሉ ለማየትና የማናውቃቸውን ቦታዎች አቅጣጫ ግልጽ በሆነ መልኩ የሚያሳይ ቴክኖሎጂ ሲሆን፣ አንዳንዴ ግን እነዚህ የጉግል ስትሪት ቪው ካሜራዎች ለበርካታ ጊዜያት ሚስጥራዊ የሆኑ ነገሮችን በድንገት በግልጽ በማሳየት በርካታ እንቆቅልሾችን ለመፍታት ሲሞክሩ ታይተዋል። አስረኛ የጠፋው ሰው። የአውሮፓን አቆጣጠር በ1997 ዓ.ም ኖቬምበር 7 ቀን ምሽት ላይ አንድ የ40 ዓመት ሰው ወደ ባር ለመሄድ መኪናውን እያሽከረከረ እንደወጣ ሳይመለስ ይቀራል። የሰውየው ስም ዊሊያም ሞልት ሲሆን ከቤቱ የወጣው እኩለ ሌሊት አካባቢ ሲሆን የስካር ስሜትም ፈጽሞ አይታይበትም ነበር። በሰዓቱም ለፍቅረኛው በመደወል ቶሎ ወደ ቤቱ እንደሚመለስ ደውሎ ነግሯት የነበረ ቢሆንም በዛን ምሽት ግን ዳግም ወደ ቤቱ አልተመለሰም። ፖሊስ ባደረገው ፍለጋም በዕለቱ ምንም አይነት የመኪና ግጭትም ሆነ ዊሊያምን አየነው ያለ የአይን እማኝ ማግኘት አልቻለም። ለድፍን 22 ዓመታት የዊሊያም ቤተሰቦችና ወዳጆች ስለጠፋ ዊሊያም ምንም ፍንጭ ማግኘት ሳይችሉ የቀሩ ሲሆን ድርፐን አቆጣጠር በ2019 ዓ.ም ኦገስት ወር ላይ ዌሊንግተን ፍሎሪዳ አካባቢን አንድ ሰው በጉግል ስትሪት ቪው በመመልከት ላይ ሳለ በሐይቁ አቅራቢያ አንድ እንግዳ ነገር ይመለከታል። ይህንንም ወዲያው ለፖሊስ ካመለከተ በኋላ ስፍራው ድረስ በተደረገው ፍለጋ የዊሊያም መኪና ሐይቁ ውስጥ በግማሽ ገብታ፣ ዊሊያም ደግሞ ለ22 ዓመታት ያክል በመኪና ውስጥ ስጋው በስብሶና አጥንቱ ብቻ ሊገኝ ችሏል። ዘጠነኛ የቀብር ቦታ። እንደ አውሮፓውያን አቆጣጠር በ2020 ኖቬምበር 2 ቀን የ83 ዓመቷ የአራት ልጆች እናት የሆነችው ፑሌት ላንድሪዮ ቤልጅየም ከሚገኘው መኖሪያ ቤቷ በድንገት መጥፋቷን ተከትሎ ፖሊስ በደረሰው ጥቆማ በርካታ አባላትን ለፍለጋ አሰማራ። ፑሌት አልዛይመር የተሰኘ የመርሳት ህመም ያለባት በመሆኑ ከዚህም በፊትም ከቤቷ እንደወጣች ሳትመለስ ቀርታ የምታውቅ ቢሆንም በዚህ አጋጣሚዎች ግን ከአንድ ሰዓት ባነሰ ጊዜ ውስጥ ተፈልጋ በመገኘት ወደ ቤቷ መመለስ ችላ የነበረ ሲሆን፣ በዚህኛው ጊዜ ግን ከወትሮ ለየት ባለ መልኩ ከ50 በላይ በሆኑ የፖሊስ አባላት በድሮኖችና ሄሊኮፕተሮች ሳይቀር ብትፈልግም የውሃ ሽታ መሆኗ ቤተሰቦቿን እጅግ አስጨንቆ ነበር። በዚህ መልኩም ለረጅም ጊዜ ፍለጋ ቢደረግም ፑሌትን ግን ማግኘት ባለመቻሉ ፍለጋው ሳይሳካ እንዲቋረጥ ተወሰነ። ቤተሰቦቿም በመኖሪያ ቤቷ አቅራቢያ በሚገኝ ወንዝ ተወስዳ ሞታ ይሆናል በሚል እርማቸውን ያወጡ ሲሆን፣ ሆኖም ግን ከሁለት ዓመታት በኋላ አንድ መርማሪ ፖሊስ የፑሌትን ቤት በጉግል ስትሪት ቪው እየተመለከተ ሳለ አንድ አስደንጋጭ ነገር ያስተውላል። በምስሉም ላይ ፑሌት ከቤቷ ወጣ ወደ ጎረቤቷ መኖሪያ ቤት ስትሄድ የሚያሳይ ሲሆን፣ ይህንም ምስል ከታየ በኋላ ፖሊስ በፍጥነት ወደ ስፍራው በመሄድ ባደረገው ፍለጋ የፑሌትን አስክሬን ከጎረቤቶቿ ጓሮ ከሚገኝ ኮረብታማ ስፍራ ስር ማግኘት የቻለ ሲሆን፣ ፑሌት ከኮረብታው ላይ ወድቃ ስለመሞቷም እርግጠኛ መሆን የቻሉት በተደረገው የአስክሬን ምርመራ ነበር። ስምንተኛ ዝርፊያ። እንደ አውሮፓውያን አቆጣጠር በ2011 ዓ.ም ሁለት የጦር መሳሪያ የታጠቁ ሰዎች ኦክላሃማ ውስጥ ወደሚገኝ ሰው የሌለበት ቤት ውስጥ ሰብሮ በመግባት በቤት ውስጥ ያሉትን ዋጋ ያላቸው እቃዎች እየመረጡ በመዝረፍ ላይ ሳሉ በደቂቃዎች ልዩነት የቤቱ ባለቤት በሩን ከፍታ ወደ ውስጥ ትዘልቃለች። ሌቦቹም ወዲያው በያዙት መሳሪያ በማስፈራራት እሷን አስቀምጠው ዝርፊያቸውን ቀጠሉ። እሷም ሌቦቹ እንደሚገድሏት እርግጠኛ በመሆን ተስፋ ቆርጣ ባለችበት ወቅት ሌቦቹ የሚያስፈልጋቸውን ሁሉ ወስደው እሷን ግን ምንም ሳያደርጓት ቤቱን ለቀው ይወጣሉ። እሷም ነገሩን ለፖሊስ ብታመለክትም ይህ ነው የሚባል ማስረጃ ማግኘት ባለመቻላቸው ጉዳዩ ተደባብሶ ይቀራል። ከሶስት ዓመታት በኋላ እንደ አውሮፓውያን አቆጣጠር 2014 ዓ.ም ግን ዝርፊያው የተፈጸመባት ሴት ጎረቤት ዝርፊያው በተፈጸመበት ቀን ጉግል ስትሪት ቪው ከፍታ ስትመለከት የነበረ ሲሆን ሁለቱን ዘራፊ ሰዎች ተመልክታ ነበርና አለባበሳቸውም ራሳቸው መሆናቸውን ለቤቱ ባለቤት አሳይታት ማረጋገጥ የተቻለ ሲሆን፣ ነገር ግን በጉግል ቪው የሰው ፊት ብለርድ ስለሚሆን ፊታቸውን በግልጽ መመልከት ባይቻልም ለፖሊሶች ግን ፍለጋውን ለመጀመር እንደ ጥሩ መነሻ ሊጠቀሙበት ችለዋል። ሰባተኛ ስርቆት።
የአውሮፓን አቆጣጠር በ2008 ዓ.ም አንድ 14 ዓመት ልጅ ኔዘርላንድ ውስጥ በሚገኝ ግሮኒገን በተባለ ስፍራ ላይ ሳይክል በመንዳል ላይ ሳለ ሁለት ሰዎች ያገኙትና ከሳይክሉ አስፈራርተው ካስወረዱት በኋላ ሳይክሉን፣ ሞባይል ስልኩንና ይዞት የነበረውን 156 ዩሮ ቀምተውት ይሰወራሉ። እሱም ወዲያው ለፖሊስ ወንጀሉን ቢያመለክትም ሰዎቹ ዝርፊያውን ፈጽመው ከስፍራው ወዲያውኑ በመሰወራቸው ምክንያት ምንም አይነት ማስረጃ ሊያገኙ አልቻሉም። ልጁም ተስፋ ቆርጦ ፖሊሶቹን ፍለጋቸው ሳይሳካ ቀርቶ ፋይሉ ቢዘጋም ከስድስት ወራት ቆይታ በኋላ ግን ልጁ ጎግል ስትሪት ቪው ላይ በተሰረቀበት ዕለት ሳይክል ሲነዳ የሚያሳይ የራሱን ምስል ይመለከታል። ከኋላውና ከፊቱ ሆነው የሚከታተሉትም ሰዎች እንዲሁ። ምስሉን ለፖሊስ በማጋራትም ሰዎቹ የተገኙ ሲሆን ከዚህ በፊትም የወንጀል ሪከርድ የነበረባቸው በመሆኑ በቁጥጥር ስር ውለው በሕግ እንዲጠየቁ ተደርገዋል። ስድስተኛ፣ የተሰወረው ሰው። ኒርፐን አቆጣጠር በ2006 ዓ.ም ዴቪድ ሊ ናይልስ የተባለ የ72 ዓመት አዛውንት ሚሺገን ውስጥ ከሌሊቱ 7 ሰዓት አካባቢ ከጓደኛው ጋር ለመዝናናት ይገናኛሉ። ተዝናንተው ሲጨርሱም ዴቪድ ተመልሶ ወደ ቤቱ በመምጣት ላይ የነበረ ቢሆንም ዳግም ግን ወደ ቤቱ አልተመለሰም። ቤተሰቦቹ መጥፋቱን ለፖሊስ አመልክተው ፍለጋው የተጀመረ ቢሆንም እንደ ኒርፐን አቆጣጠር በ2011 ግን የዴቪድ ቤተሰቦች ምናልባት ሞቶ ይሆናል በማለት ሐውልት ሳይቀር ሰርተው እርማቸውን አወጡ። ነገር ግን ዴቪድ ከጠፋ ከ10 ዓመታት በኋላ በ2015 ዓ.ም ኖቬምበር ወር ላይ አንድ አትክልተኛ በስራው ላይ ሳለ በሐይቁ ውስጥ አንድ እንግዳ ነገር ተመለከተ። ይበልጥ ለማጣራትም ቤቱ ገብቶ ሐይቁን በጎግል ስትሪት ቪው ከተመለከተ በኋላ ወዲያውኑ ለፖሊስ ይደውላል። ፖሊስም በስፍራው ሄዶ ከሐይቁ ውስጥ ሰምጦ የቆየ አንድ መኪናና በውስጡም የሰው አጥንት ከዋሌት ጋር የተገኘ ሲሆን ዋሌቱ ውስጥም የዴቪድ መታወቂያ በመገኘቱ በስተመጨረሻ ለቤተሰቦቹ ጥያቄ ሲሆንባቸው ለቆየው ጉዳይ ምላሽ መሰጠት ተችሏል። አምስተኛ፣ ስርቆት። የአውሮፓን አቆጣጠር በ2009 ጁን ወር ላይ እንግሊዝ ውስጥ ነዋሪ የሆነው ዴቪድ ከመኖሪያ ቤቱ ፊት ለፊት አቁሞት የነበረው የግል ሚኒባሱ በጠራራ ፀሐይ ይሰረቅበታል። መኪናው የራሱ የሆነ አላርም የነበረው ቢሆንም እንዴት እንደሆነ ባልታወቀ መልኩ ካቆመበት ስፍራ ሊገኝ አልቻለም። ዴቪድ ነገሩን ለፖሊስ ቢያሳውቅም ፖሊስ የመኪናውን ሌባ ፈልጎ ማግኘት አልቻለም። ይህ ከሆነ ከዘጠኝ ወራት በኋላ ግን የ11 ዓመቱ የዴቪድ ልጅ የራሱን ቤት በጎግል ማፕ ላይ ሲመለከት አንድ ከዚህ በፊት አይቶት የማያውቅ እንግዳ ሰው ከሚኒባሱ አጠገብ የራሱን መኪና ቆሞ ይመለከታል። ይህንንም ወዲያው ለወላጆቹ በማሳየት ለፖሊስ መረጃው ደረሰ። ፖሊስም ከጎግል ጋር በመደራደር የሰውየውን ፊትና የመኪናውን ሰሌዳ ቁጥር ማግኘት የቻለ ሲሆን እዚያም መኪናውን ለተለያዩ ሰዎች በመሸጡ ማግኘት ከባድ ሆኖ የነበረ ቢሆንም በስተመጨረሻ ግን ትክክለኛው የሌባው አድራሻ ተገኝቶ በቁጥጥር ስር ሊውል ችሏል። አራተኛ፣ ሜካኒኮቹ። የአውሮፓን አቆጣጠር በ2014 ዓ.ም ጁን ወር ላይ አንድ ሰው ኤደንበርግ ስኮትላንድ አካባቢን በጉግል ስትሪት ቪው እየተመለከተ ሳለ አንድ አስደንጋጭ ምስል በመመልከቱ ወዲያው ለፖሊስ በመደወል ሁኔታውን ያሳውቃል። ምስሉም አንድ መሬት ላይ የተኛ ሰውና ከላዩም ሌላ መጥረቢያ ይዞ በጉልበቱ የተኛ ሰው ላይ ተጭኖት የሚያሳይ ሲሆን ፖሊስም በፍጥነት ወደ ተባለው ስፍራ ሲሄድ ሁለቱንም ሰዎች ሰላም ሆነው ያገኛቸው ሲሆን ዳን ቶምሰን እና ጌሪ ከር ይባላሉ። ሁለቱም ሜካኒኮች ሲሆኑ በአጠገባቸው እያለፈ የነበረውን የጎግል ስትሪት ማፕ መኪና በማየታቸው ፕራንክ ለመስራት ብለው ሆን ብለው ያደረጉት መሆኑን ለፖሊሶቹ በማሳወቅ ፈገግታን አጭረውባቸዋል። ሶስተኛ፣ አደንዛዥ እጽ። የአውሮፓን አቆጣጠር በ2004 ዓ.ም ስዊዘርላንድ ውስጥ በቡድን የሚሰሩ የአደንዛዥ እጽ አዘዋዋሪዎች የተከለከለ እጽ በመትከል ዙሪያውን ደግሞ በቆሎ በመትከል የሚያልፍ ሰው ምንነቱን እንዲያውቅ በማድረግ ከ8.7 ሚሊዮን ዶላር በላይ ገንዘብ ማግኘት ችለው ነበር። ነገር ግን ስዊዘርላንድ ውስጥ ግራ በሚያጋባ መልኩ ከፍተኛ የተከለከለ እጽ ዝውውር መስፋፋቱን ልብ ያሉ ፖሊስ ማጣራት በሚያደርግበት ወቅት አንድ የጎግል ስትሪት ቪው ምስል ይመለከታል። ይህም አንድ የበቆሎ እርሻ ሲሆን ቀረብ አድርገው ሲመለከቱት ግን የተከለከለውን እጽ ይመለከታሉ። ወዲያውም ወደ ስፍራው በመሄድ 16 ሰዎችንና 800 ሺህ ዶላር በቁጥጥር ስር ማዋል ችለዋል። ሁለተኛ፣ ባለ ቦርሳዋ ሴት።
አሊዌይ ውስጥ በተገኘ አንድ የጎግል ስትሪት ቪው ምስል ደግሞ አንድ ትንሽ ልጅ ከቆሻሻ መጣያ ጀርባ ተደብቆ የሚያሳይ ሲሆን ስለ ልጁ ማንነትም ሆነ ለምን እንደተደበቀ የታወቀ ነገር ባይኖርም አንዳንዶች ግን ምናልባትም የሕገ ወጥ የህፃናት ዝውውር ሰለባ ሳይሆን እንዳልቀረ ገምተዋል። በሌላ የጎግል ስትሪት ቪው ምስል ደግሞ አንዲት ሴት ጭልጥ ባለ በረሃ ላይ ትልቅ ሻንጣ እየጎተተች ስትሄድ ያሳያል። ይህ በረሃማ ቦታ መኪና ለሰዓታት ሳይመጣ የሚቆይበትና አደገኛ ሙቀት ያለበትም ጭምር ነው። ስለዚህ እቺ ሴት ማንነትም ሆነ ስላጋጠማት ነገር የታወቀ ነገር ባይኖርም የኢንተርኔት ተጠቃሚዎች ግን ዘኖዌር ሙመን የሚል ቅጽል ስም አውጥተውላታል። አንደኛ ወንጀለኛው የ60 አመቱ ማኑዌል ሞርሚኖ ስፔን ውስጥ አለ የተባለ ሼፍ ሲሆን ባለቤቱ የራሷ ሬስቶራንት ውስጥ በሼፍነት ትሰራለች። ነገር ግን ማኑዌል አንድ ሁሉንም ሰው የደበቀው ሌላ ማንነት የነበረው ሲሆን ትክክለኛ ስሙ ጂያኪኖ ጊሚኖ ሲሆን የሲሲሊ ማፊያ ቡድን አባልም ጭምር ነበር። ዝርፊያን ጨምሮ በሰዎች ግድያ ሳይቀር ይሳተፍ የነበረው ይህ ሰው እንደ አውሮፓውያን አቆጣጠር በ1998 በፖሊስ ተይዞ የእድሜ ልክ እስራት ተፈርዶበት የነበረ ቢሆንም ማኑዌል 4 አመታትን በእስር ካሳ ካለፈ በኋላ ከእስር ቤቱ በማምለጥ ወደ ስፔን በማቅናት ሙሉ ለሙሉ ማንነቱን ቀይሮ በሼፍነት መስራት ይጀምራል። ነገር ግን የጣሊያን ፖሊስ ፍለጋውን አላቆመም ነበርና ከ20 አመታት በኋላ አንድ ፖሊስ ጎግል ስትሪት ማፕን በመጠቀም ላይ ሳለ አንድ ጂያኪኖን የሚመስል ሰው ስፔን ውስጥ ይመለከታል። ምስሉን ተከትሎም የፌስቡክ ገጹን ሲመለከት አንድ የሬስቶራንት ሼፍ ይመለከታል። ምስሉም ከተፈላጊው ወንጀለኛ ጋር ፍጹም ተመሳሳይ በመሆኑ እርግጠኛ ለመሆን አገጩ አካባቢ ያለውን ጠባሳ በማመሳሰል ራሱ መሆኑን ሊደርስበት የቻለ ሲሆን ከስፔን ፖሊስ ጋር በመተባበርም ጂያኪኖ በቁጥጥር ስር ሊውል ችሏል። በመያዙ የተገረመው ጂያኪኖ ፖሊሶቹን እንዴት ልታገኙን ቻላችሁ? ለቤተሰቦቼ ከደወልኩ እንኳን ድፍን 10 አመት ሆኖኛል በማለት በመገረም ጠይቋቸው ነበር።